Part 3 Sections of Research and Research Proposal በዚህ ቪዲዮ የምንመለከተው አጠቃላይ የሪሰርች ሴክሽንስ ኦር ፓርትስ የምንላቸውን አልቲሜትሊ ፎከስ አድርገን የምናየው ደግሞ ሪሰርች ፕሮፖዛል ሃው ቱ ፕሪፔር ሪሰርች ፕሮፖዛል ኦር ኮምፖነንትስ ኦር ኤሌመንትስ ኦፍ ሪሰርች ፕሮፖዛል የሚሉትን ፎከስ አድርገን እናያለን። Now in our previous video 1 and video 2, part 1 and part 2, we have seen about research and various concepts with regard to research. So it is assumed that you have already know the types of research, types of data and variables, the research process, and it is also assumed that you have already selected your research topic. So here in part 3, in this video, we are going to see how you can write your research proposal in conjunction with parts or sections of research. So to do so, first you should know parts of research. Hence in this section, we are going to see sections or components that should be addressed or included in writing up research. Generally, a research section or part ስንል በሶስት ትልልቅ ክፍሎች ልከፍላቸው እንችላለን። መጀመሪያ እነሱም ፍሮንት ፔጅስ፣ ቦዲ ኤንድ አፔንዲክስ ተብሎ ሶስቱን አጠቃለው ሊይዝ ይችላል። ሶ ፍሮንት ፔጅስ፣ ቦዲ ኤንድ አፔንዲክስ አጠቃላይ ከመጀመሪያው እስከ መጨረሻ ያለውን የሪሰርች ሴክሽን ኦር ፓርት ጠቅልለው የሚይዙልን ናቸው። ፍሮንት ፔጅ ስንል በስሩ ታይትል ፔጅ ሊኖር ይችላል፣ ዲክላሬሽን ይኖራል፣ ሰርቲፊኬሽን፣ ቦርድ ኦፍ ኤግዛማይነር፣ አክኖሎጅመንት፣ አክሮኒምስ፣ ሊስት ኦፍ ቴብልስ ኤንድ ፊገርስ፣ አብስትራክት፣ ቴብል ኦፍ ኮንተንትስ። እነዚህ በሙሉ ከቦዲ ቀድሞ የሚመጡ ከቻፕተር 1 ቀድሞ የሚመጡ ፍሮንት ፔጅስ እንላቸዋለን። የሚጻፉት መጨረሻ ላይ ሊሆን ይችላል፣ ሪሰርች ስታበቁ ሊሆን ይችላል እነዚህ የሚጽፏቸው፣ ነገር ግን የሚመጡት አት ዘ ፍሮንት ነው። ለዛም ነው ፍሮንት ፔጅስ የምንላቸው። ሶ አጠቃላይ የሪሰርች ሴክሽን ፍሮንት ፔጅስ፣ ቦዲ እና አፔንዲክስ ብለን በሶስት ስንከፍለው ፍሮንት ፔጅ እዚህ ጋር የዘረዘርናቸውን አካቶ ይይዛል። ሁለተኛው ቦዲ ነው። ቦዲ ስንመጣ ከቻፕተር 1፣ ቻፕተር 2፣ ቻፕተር 3፣ ቻፕተር 4 እና ቻፕተር 5 ሪፈረንስን ጨምሮ አቅፎ ሊይዝ ይችላል። እንግዲህ በዚህኛው ፓርት ያየን እንደምናየው ሪሰርች አጠቃላይ 5 ቻፕተሮች አሉት እያል ነው። ከፍሮንት ፔጅ እና ከአፔንዲክስ ውጭ 5 ቻፕተሮች አካቶ ይይዛል ብለን አስበን ነው። ነገር ግን እንደ ሪሰርቸሩ ፍላጎትና እንደ ጋይደራችሁ እንደ አድቫይዘራችሁ ፍላጎት እንዲሁም ፈንድ ሪሰርች የሚሰሩ ከሆነ ደግሞ እንደ ፈንዲንግ ኤጀንሲው የሪሰርች ቻፕተሮቹ ሊለያዩ ይችላሉ። ለምሳሌ 7 ቻፕተር፣ 6 ቻፕተር፣ 8 ቻፕተር ሊሆን ይችላል አጠቃላይ ሪሰርች ይሰራ። አልቲሜትሊ ግን ቱ ዘ ሚኒመም ሪሰርች እነዚህን 5 ቻፕተሮች ሊያካትት ይገባዋል እና እነዚህ 5 ቻፕተሮች ከቻፕተር 1 እስከ ቻፕተር 5 ኮንክሉዥን ሪኮሜንዴሽን ድረስ ፕላስ ሪፈረንስ ድረስ ያለውን ቦዲ ብለን እናካትተዋለን። ሁለተኛው ፓርት ነው። ሶስተኛው የሪሰርች ዋና ሴክሽን አፔንዲክስ ነው ኦር አፔንዲክስ። በዚህ ፓርት እንግዲህ በአፔንዲክስ ስር ኮሽነራችሁ ወይ ደግሞ ኢንተርቪው ኮሽን ካላችሁ እሱ አታች ይደረጋል። ኦር አዘር ሳፖርቲንግ ዶክመንትስ ላይክ ማፕ ኦፍ ዘ ኤሪያ ኦፍ ስተዲ ኦር ለምሳሌ ተርኖቨር የምታጠኑ ከሆነ በዛ ተቋም በምታጠኑት ተቋም የባለፉት 5 ዓመታት ተርኖቨር ሬት ካገኛችሁ እሱን አታች ልታደርጉ ትችላላችሁ እንደ አፔንዲክስ። ሞዴል አሳምፕሽን ቴስት ሪዛልትስ ለምሳሌ እንደ መልቲኮሎናሪቲ ቴስት፣ እንደ ኖርማሊቲ ቴስት እና ሪላያቢሊቲ ቴስት እና ቫሊዲቲ ቴስቶች በሙሉ አፔንዲክስ ላይ በአሳምፕሽን ቴስት ሪዛልቶች በቴብል መልኩ ኢን አፔንዲክስ ፓርት አታች ሊደረጉ ይችላሉ። ኦር ሪኩዌስት ሌተር ፍሮም ስቴክሆልደርስ አልቲሜትሊ ከዚህ ርዕስ ላይ በዚህ ዙሪያ ሪሰርች እንዲሰሩልን እንፈልጋለን የሚል ከስቴክሆልደርስ ሪኩዌስት ሌተር ካላችሁም እሱም እንደ አፔንዲክስ አብሮ አታች መደረግ ይችላል። ሶ እነዚህ አፔንዲክስ የምንላቸውን ፓርቶች ያካትታል። ሶ አጠቃላይ ሪሰርች ፍሮንት ፔጅስ፣ ቦዲ እና አፔንዲክስ ተብሎ እነዚህ 3 ፓርቶችን አጠቃሎ ይይዛል ማለት ነው። ሶ ቱዴይ ፎከስ አድርገን የምናየው ምንድነው ሪሰርች ፕሮፖዛል የሚል ነው። ሶ we are going to see each sections or parts of research, but before that let's see what research proposal is. And the research proposal can be defined as the detailed plan of the study, a blueprint that tells you what you are going to do, how you are going to do, where and when. እነዚህን አድሬስ የሚያደርግላችሁ ምን መቼና እንዴት መስራት እንዳለባችሁ ጋይድ የሚያደርጋችሁ ፕላን
ሪትን የሆነ ፕላን ሪሰርች ፕሮፖዛል እንለዋለን። ሶ ዘ ተርም ሪሰርች ፕሮፖዛል ኢንዲኬት ዛት ስፔሲፊክ ኮርስ ኦፍ አክሽን ዊል ቢ ፎሎውድ ሶ ዛት ኮንዳክቲንግ ሪሰርች ኢን አወር ኬዝ። ጀነራሊ ፕላን ስንል ምን፣ እንዴት፣ መቼ፣ እንዴት እንሰራለን የሚለውን ጋይድ የሚያደርገን ሲሆን አልቲሜትሊ ሪሰርች ፕሮፖዛል ግን ኢት ኢዝ አ ፕላን ዛት ቴልስ አስ ዋት ዊ አር ጎይንግ ቱ ሪሰርች ዌር ኤንድ ሃው ዊ አር ጎይንግ ቱ ኮንዳክት አወር ሪሰርች የሚለውን አልቲሜትሊ ሪሰርች ኬዝ ጋር ፎከስ አድርጎ ሪሰርቻችን ምን አይነት ሪሰርች፣ የት፣ መቼ፣ ማን ላይ እንሰራዋለን፣ እንዴት እንሰራዋለን የሚለውን የሚነግረን ፕላን ነው ሪሰርች ፕሮፖዛል ማለት። ሶ ሪሰርች ፕሮፖዛል is a document which sets out your ideas in an easily accessible way. So we can say that a proposal is a blueprint that guides your future operation, dictating or telling you what you are going to do and how you are going to do. የሚለውን in brief የሚያስቀምጥላችሁ ዶክመንት ፕሮፖዛል ነው። እና በእኛ ኬዝ ሪሰርች ፕሮፖዛል ሲባል ምን ያካትታል ስንል ሪሰርች ፕሮፖዛል ካን ኢንክሉድ ኦር ከቨር ዘ ፎሎዊንግ ቻፕተር 1 ኢንትሮዳክሽን፣ ቻፕተር 2 ሊትሬቸር ሪቪው፣ ቻፕተር 3 ሪሰርች ሜቶዶሎጂ። እነዚህን ሶስቱን ቤዚክ ቻፕተሮች ዊዝ ዘ ነሰሰሪ ፍሮንት ፔጅስ ኤንድ ሪፈረንስ ተገቢ የሚሆኑት አስፈላጊ ሁሉም ላይሆን ይችላል፣ ግን ተገቢ የምንላቸው ፍሮንት ፔጅስ እንደ ታይትል፣ አብስትራክት፣ አክሮኒም ካለ አክሮኒም የመሳሰሉት ፍሮንት ፔጅስ አብረው ከነዚህ ቻፕተሮች ጋር ሊመጡ ይገባል። ፕላስ ለፕሮፖዛል ራይቲንግ የተጠቀምንባቸው ሪፈረንሶችም አብረው ይካተታሉ። ሶ ሪሰርች ፕሮፖዛል አስፈላጊ ፍሮንት ፔጆችን ሲደመር ቻፕተር 1 ኢንትሮዳክሽን፣ እነዚህ ባክግራውንድ፣ ፕሮብለም ስቴትመንት፣ ኦብጀክቲቭ የሚላቸውን አጠቃሎ ቻፕተር 2 ሊትሬቸር ሪቪው እና ቻፕተር 3 ሪሰርች ሜቶዶሎጂ ዘንድ ለዚህ የተጠቀምንባቸው ሪፈረንስ ሴክሽኖችን ጨምሮ ሪሰርች ፕሮፖዛል አቅፎ ይይዛል ማለት ነው። Now we are going to see how to write or prepare each section of a research proposal, starting from chapter 1 to reference section ድረስ ማለት ነው። So the first in chapter 1 is 1.1 ጋር የምንመጣው background of the study ነው። So in background of the study for a thesis includes a review of the area being researched, current information surrounding the issue, previous studies on the issue or the topic, and relevant history on the issue. Ideally, the study should effectively set forth the history and background information on your thesis problem. For example, if you are conducting a thesis entitled as turnover rate of employees in an organization, ስለዚህ ተርኖቨር ምንድን ነው? የተርኖቨር ሂስትሪው ምን ይመስላል? ባክግራውንዱ አመጣጡ ምንድን ነው? ተርኖቨር ምን አይነት ኢፌክት አለው? ስለ ተርኖቨር ምን ጥናቶች ተጠንተዋል? የሚሉትን ነጥቦች መዳሰስ ያስፈልጋል። 1.2 ጋር የምናየው ፕሮብለም ስቴትመንት ነው። የፕሮፖዛል ፓርት በቻፕተር 1 ሁለተኛው ሴክሽን ማለት ነው። ፕሮብለም ስቴትመንት ነው። ሪሰርች ፕሮብለም ኢዝ አን ኤሪያ ኦፍ ኮንሰርን ኦር ኤ ጋፕ ኢን ዘ ኤግዚስቲንግ ኖሌጅ ዛት ፖይንትስ ቱ ዘ ኒድ ፎር ፋርዘር አንደርስታንዲንግ ኤንድ ኢንቨስቲጌሽን። ጀነራሊ ምን ይባላል? ኢፍ ዜር ኢዝ ኖ ፕሮብለም ዘን ዜር ኢዝ ኖ ኒድ ፎር ሪሰርች ይባላል። እና ምንድን ነው ሪሊ ጥናት እንድታካሄዱ የገፋፋችሁ ያነሳሳችሁ ችግሩ ምንድን ፕሮብለም ነው ሶልቭ የምታደርጉት? አልቲሜትሊ ዊ አር ቶኪንግ አባውት አፕላይድ ሪሰርች። ስለዚህ ችግሩ ምንድን ነው? ዋት ኢዝ ዘ ፕሮብለም ሪሊ? ሁ ፌስስ ዛት ፕሮብለም ዌር? እስካሁንስ ምን ጥናት አለ? ምን ግኝት አለ? እስካሁን የታወቀ ፋክት በዛ ፕሮብለም ዙሪያ ምንድን ነው የሚለውን ማተት ያስፈልጋል በፕሮብለም ስቴትመንት ስር። ሶ ዚስ ፕሮብለም ስቴትመንት ብሪፍሊ ኤክስፕሌንስ ዘ ፕሮብለም ዛት ዘ ሪሰርች ዊል አድሬስ። ዩር ፕሮብለም ስቴትመንት ካን ኤክስፕሌን ዛት assuming that food safety in school is our ultimate problem that we are going to address, it should explain that food safety in school feeding system is an important concern መሆኑን መግለጽ and point towards a gap in research which shows that this problem has not been addressed in conjunction with the rationale of the study. አብሮ why we need to conduct this study የሚለውን አብረን ጀስቲፋይ ማድረግ እንችላለን። ለምሳሌ ቅድም ባልነው ኤግዛምፕል ተርኖቨር የምታጠኑ ከሆነ ሪሊ ተርኖቨር ፕሮብለም ነው ወይ? የምታጠኑበት ተቋም ጋር መጀመሪያ ተርኖቨሩ ፕሮብለም ነው ወይ? ለምሳሌ ዋት አር ዘ ኮዝስ ኦፍ ተርኖቨር ፎር ሰርቴን ኦርጋኒዜሽን ብላችሁ የምትሰሩ ከሆነ መጀመሪያውኑ ተርኖቨር ለዛ ኦርጋኒዜሽን ፕሮብለም መሆኑን ቻሌንጅ መሆኑን ማስረዳት ያስፈልጋልና ፕሮብለም ስቴት ማድረግ ማለት ነው። ዘን ቻፕተር 1.3 አድሬስ የምናደርገው ሪሰርች ኦብጀክቲቭ ነው። as you know every human activity has an objective, so while you conduct research
it should have an objective. So objectives are the goals set out to attain the study, and these research objectives can be broadly classified into two categories: general objective and specific objectives. The general objective is an overall statement of the push factor of the study. It is also a statement of the main association and relationship that the researcher seeks to discover. And it should be written in a single sentence. ጀነራል ኦብጀክቲቫችሁ በሚጻፍበት ጊዜ አንድ አረፍተ ነገር ብቻ ነው መጠቀም የሚያስፈልገው እና አጠቃላይ ከርዕሳችሁ ጋር መዛመድ መቻል አለበት። ርዕሳችሁ ጆብ ሳቲስፋክሽን ኤንድ ኤምፕሎይ ተርኖቨር የሚል ከሆነ ጀነራል ኦብጀክቲቫችሁም ከነዚህ ነገሮች መውጣት የለበትም። እነዚህ በሚያጠነጥን መልኩ አድሬስ መደረግ የሚፈልገው ዋና ኤም ታርጌት ምንድነው የሚለውን በአንድ አረፍተ ነገር ማስቀመጥ ተገቢ ነው። ይሄ ጀነራል ኦብጀክቲቭ ነው። ሳብ ኦብጀክቲቭ ኦር ስፔሲፊክ ኦብጀክቲቭስ ጋር ስንመጣ ዛር ስፔሲፊክ አስፔክትስ ኦፍ ዘ ቶፒክ ዛት ዘ ሪሰርቸር ዋንት ቱ ኢንቨስቲጌት ዊዝን ዘ ፍሬምወርክ ኦፍ ዘ ሜን ኦብጀክቲቭ ነው መጻፍ ያለባቸው። እነዚህም ለምሳሌ አንድ ጀነራል ኦብጀክቲቭ አስቀምጣል። በዛ ጀነራል ኦብጀክቲቭ ስር ግን 3 4 5 6 ስፔሲፊክ ኦብጀክቲቮች ሊኖሩን ይችላሉ። እነዚህ ስፔሲፊክ ኦብጀክቲቮች ግን ከርዕሳችን መውጣት የለባቸውም፣ ከጀነራል ኦብጀክቲቭ መውጣት የለባቸውም። The way that the main and sub objectives are worded determines how your research is classified. Means that part 1 እንዳየነው research may be descriptive, may be exploratory, may be correlational or explanatory causal research እያልን ስናይ ነበር። ስለዚህ ሜን ኦብጀክቲቭ እና ሳብ ኦብጀክቲቫቸው ስፔሲፊክ ኦብጀክቲቫቸው የተጻፈበት መንገዱ የጠቀማችሁበት ቃላቱ በራሱ ሪሰርቹ ዴስክሪፕቲቭ ነው ወይስ ኤክስፕሎራቶሪ ነው ወይስ ካዥዋል ሪሰርች ነው የሚለውን ምላሽ መስጠት የሚችሉ ናቸው ማለት ነው። So coming to characteristics of research objective, while you write your objectives for your thesis or research, it should be clear, it should be complete, it should be specific, and it should be measurable. The objectives should start with words such as to determine, to find out, to ascertain, or to examine. And you are advised not to use ambiguous and vague words. ለምሳሌ to understand የሚል በጣም ቬግ ነው፣ በጣም ላርጅ ነው። what mean by to understand የሚል ቃል በስፔሲፊክ ኦብጀክቲቭ ጊዜ እንድንጠቀም አይመከርም እና ስፔሲፊክ ኦብጀክቲቭ ስንጠቀም እነዚህን ቃሎቶች ስንጠቀም የተሻለ ነው፣ የተመረጠ ነው ተብሎ ይታመናል። ኢንኮምፕሌት መሆን መቻል አለበት፣ ስፔሲፊክ መሆን መቻል አለበት፣ ሜጀሬብል መሆን መቻል አለበት፣ ክሊር መሆን መቻል አለበት እና ቬግ የሆኑ ተርሞችን አምቢጂቲ ያላቸው ተርሞችን ነን ስፔሲፊሲቲ ወር ነን ስፔሲፊክ የሆኑ ቃላቶችን መጠቀም የለብንም። ለምሳሌ አንደርስታንድ የሚለው ቃል ስፔሲፊክ አይደለም፣ ጀነራል ተርም ነው እና እሱ በስፔሲፊክ ኦብጀክቲቭን በምንጽፍበት ጊዜ መጠቀም የለብንም ይባላል። ስለዚህ ኦብጀክቲቮችን በምንጽፍበት ጊዜ እነዚህን ቃላቶች ብንጠቀም ተመራጭ ነው። ኔክስት 1.4 ሪሰርች ኩዌሽንስ ኦር ሃይፖቴሲስ ሂር ዘ ሪሰርቸር from the broad general purpose statement he or she is going to narrow the focus to specific questions to be answered or predictions means that hypothesis. ስለዚህ ሪሰርች ኩዌሽን አለያ ደግሞ ሃይፖቴሲስ። ስለዚህ በ1.4 ስር የምንጽፈው ሃይፖቴሳይዝ ማድረግ ከተቻለ ሃይፖቴሲስ ማስቀመጥ ይቻላል። አለያ ግን ሪሰርች ኩዌሽን ማስቀመጥ ይኖርብናል። what to be addressed in this thesis የሚለውን either research question or hypothesis ማስቀመጥ ይኖርብናል። as you know hypotheses are predictions about a certain population parameter. We can say that a hypothesis is a tentatively clever guess about a population parameter. We don't know the population parameter currently. ለምሳሌ ኦቨርኦል የፖፑሌሽኑ አቬሬጅ or mean data ምን ያህል እንደሆነ አናውቅም። ነገር ግን we may study sample, we may study population ያን አጥንተን ፋይናሊ ኮንክሉድ እናደርግ እንችላለን። ስለዚህ ሃይፖቴሳይዝ አድርገን መላምት አስቀምጠን እነሳለን። ያ መላምት እውነት ነው ወይስ ውሸት ነው የሚለውን በጥናታችን ፕሩፍ እናደርገዋለን ማለት ነው። ሶ ለዛ ነው ሃይፖቴሲስ tentatively clever guess about a population parameter that will be tested later in our research. Importance of having a hypothesis: it places clear and specific goals, it provides direction to research, it guides thinking and process, it helps to focus on research, it serves as a framework for drawing conclusions, it prevents from doing a blind research. blind research ከምንሰራ ይልቅ መነሻ መላምት አስቀምጠን ያን መላምት ፕሩፍ ማድረግ የተሻለ ነውና it prevents from doing a blind research. ስለዚህ እነዚህ የቤኔፊትስ ኦፍ ሃቪንግ a hypothesis in our research ነው። when we come to types of research, as you know, research hypothesis, types of hypothesis, as you know, these research hypothesis may be of two types.
null hypothesis and alternative hypothesis. In research, null hypothesis is represented as H naught, whereas an alternative hypothesis is represented as HA. And a null hypothesis is a hypothesis that is initially assumed to be true from the very beginning. ከመጀመሪያው እውነት ነው ብለን የምናስበው ሃይፖተሲስ ብለን የምናስበው መላምንቱ null hypothesis ሲባል an alternative hypothesis is a hypothesis that will become true if and only if the null hypothesis becomes false. null hypothesis ሪጀክት ሲደረግ አክሰፕት የምናደርገው ተቀባይነት የሚያገኘው ኦልተርኔቲቭ ሃይፖቴሲስ ይሆናል ማለት ነው። ስለዚህ ሪሰርች ስንሰራ ሁለቱንም ሃይፖቴሲስ አዚ ሴም ታይም ማስቀመጥ አይጠበቅብንም። ሪሰርች ላይ ኑል ሃይፖቴሲሳችን መጠቀም የተሻለ ነው። ኑል ሃይፖቴሲስ እናስቀምጣለን። 3-4 ኑል ሃይፖቴሲሶች ሊሆኑ ይችላሉ። ስለዚህ በእያንዳንዱ ሃይፖቴሲስ ቴስት ኦር ፕሩፍ ስናደርገው አንድ ሃይፖቴሲስ አክሰፕት ከሆነ ኑል ሃይፖቴሲስ አክሰፕት ነው። ስለ ኦልተርኔቲቭ ሃይፖቴሲስ ማውራት አይጠበቅብንም። ኑል ሃይፖቴሲስ ሪጀክት ሆነ ማለት ደግሞ አዚ ሴም ታይም ኢት ሚንስ ዛት we are going to accept the alternative hypothesis ማለት ነው። or alternatively hypothesis በሌላ መልኩ በሁለት ይከፈላል። ዳይሬክሽናል ሃይፖቴሲስ and non directional hypothesis ተብሎም በሁለት ሊከፈል ይችላል። ዳይሬክሽናል ሃይፖቴሲስ የምንለው ለምሳሌ a distributive justice has a strong negative effect on employee turnover intention. A distributive justice has a strong negative effect on employee turnover intention ብንል it is directional hypothesis. It tells us the direction of the relationship, the cause and effect relationship between the independent and dependent variable. ስለዚህ strong negative effect on turnover intention አለ ማለት distributive justice ሲጨምር turnover intention ይቀንሳል እያለ ነው። ፖዚቲቭ ካልን ደግሞ distributive justice ሲጨምር turnover intention ናቸው አብሮ ይጨምራል እያለ ነው። ስለዚህ ዳይሬክሽናል ነው። ነን ዳይሬክሽናል ሃይፖቴሲስ ስንመጣ ግን ሃይፖቴሳይዝ ያደርጋል መላምንት ነው፣ ነገር ግን ዳይሬክሽኑን አይናገርም። ለምሳሌ distributive justice has an effect on turnover intention ምን አይነት ኢፌክት ነው ያለው? ኔጌቲቭ ነው ፖዚቲቭ ነው አይገልጽም። distributive justice has an effect on turnover intention ይሄ ነን ዳይሬክሽናል ሃይፖቴሲስ ነው። ሪሰርች በምሰሩበት ጊዜ ዳይሬክሽናል ሃይፖቴሲስ ብትጠቀሙ ይመረጣል። 1.5 የሪሰርች ፕሮፖዛል ቻፕተር 1 1.5 ላይ የሚመጣው ስኮፕ ኦፍ ዘ ስተዲ ነው። ሂር ሪሰርቸር ኒድስ ቱ ሊሚት ኦር ሊሚት ዘ ፕሮፖዛል ባይ ቶፒክ ኤሪያ ኦፍ ስተዲ ባይ ታይም ኤንድ ጂኦግራፊካል ኤሪያ ሶ ዛት ሪደርስ አንደርስታንድ ኢትስ ፓራሜትርስ። እና የኔ ጥናት እዚህ ጋር ነው። የኔ ጥናት የሚያወራው ስለ ዲስትሪክት ጀስቲስ ስለ ተርኖቨር ነው። ሞቲቬሽን አይመለከትም፣ ኮሚትመንት አይመለከትም። የኔ ጥናት የሚካተተው በዚህ ጊዜ ውስጥ ጥናቱ ይካሄዳል። ጥናቴ ደግሞ የሚያጠነው በዚህ ጂኦግራፊካል ኤሪያ ነው። ስለዚህ ስኮፕ ኦር ዴሊሚቴሽን ኦፍ ዘ ስተዲ በዚህ መልኩ ልናስቀምጥ እንችላለን። 1.6 ሲግኒፊካንስ ሄር ራሽናል ፎር ኮንዳክቲንግ ዘ ስተዲ ኤንድ ስቴትመንት ዋይ ዘ ሪዛልት ዊል ቢ ኢምፖርታንት ኤንድ ቱ ሁም። ይህ ጥናት መካሄዱ ማንን እንዴት ይጠቅማል? ለምሳሌ ለሪሰርቸሩ በዚህ መልኩ ይጠቅማል፣ ለአካባቢ ማህበረሰብ ይህንን ጥቅም ያስገኛል፣ ለተቋሙ ለተጠናበት ተቋም ጥቅም ያገኛል፣ ለመንግስት ጥቅም ያገኛል፣ አጠቃላይ ለሀገሪቱ ለኔ አዘ ኔሽን እንደዚህ ጥቅም ያስገኛል እያል ያ ጥናት ቢካሄድ ምን አይነት አድቫንቴጅ ምን አይነት ቤኔፊት ሊያስገኝ እንደሚችል ሪዝን አውት እያደረግን ማስቀመጥ ይኖርብናል ማለት ነው። ሲግኒፊካንስ በሚለው ሴክሽን ስር ሌላው ሊሚቴሽን ነው። ሊሚቴሽን ስንል እንግዲህ ዛ ፋክተርስ ዛት አፌክት ሪሰርች ፋይንዲንግስ ሳብስታንሻሊ ኤንድ ላይስ ቢዮንድ ዘ ኮንትሮል ኦፍ ዘ ሪሰርቸር። በዚህ ጊዜ ምንድነው ሊሚቴሽን ላይ ልናስቀምጥ የሚገባው ሲባል it could be about the chosen research method, the research technique, the sampling method, the sample size and etc. ዳታ ኮሌክሽን ቱል ላይ ሊሆን ይችላል። ብቻ እንደ ፍሎው የምንቆጥረው እንደ ድሮባክ የምንቆጥራቸው ነገሮች እዚህ ጋር ማስቀመጥ እንችላለን። ነገር ግን we should take care of that. Here we should write the limitations of the research or the study, not limitations of the researcher. ፋይናንሻል ፕሮብለም ሊሚቴሽን ነው ብለን ማስቀመጥ የለብንም። ፋይናንሻል ፕሮብለም የሪሰርቸሩ ሊሚቴሽን እንጂ የሪሰርቹ ሊሚቴሽን አይደለም። ነገር ግን ዲዩ ቱ ማይ ፋይናንሻል ፕሮብለም የወሰድኩት ሳምፕል ሳይዝ ትንሽ ነው፣ እዚህ በላይ ሳምፕል ሳይዝ በወስድ ኑሮ ሞር አኪሬት የሆነ ሞር ዲፔንደብል የሆነ ዳታ አገኝ ነበረ የሚል ሊሚቴሽን ግን ማስቀመጥ እንችላለን። ስለዚህ ሊሚቴሽን ስንጽፍ ሊሚቴሽን ኦፍ ዘ ስተዲ እንጂ ሊሚቴሽን ኦፍ ዘ ሪሰርቸር መጽሐፍ የለብንም ማለት ነው። ሌላው ታይም ቴብል ነው። በቻፕተር 1 ስር ሊካተት የሚገባው ሾዊንግ ታይም ሪኳየርድ ቱ ኮምፕሊት ዘ ሆል ሪሰርች፣ አጠቃላይ ሪሰርቹ ሰርተን እስክናበቃ የሚያስፈልገን ጊዜ ምን ያህል ነው የሚለውን በታይም ቴብሉን ማሳየት ነው። ያን ለመሰረት ደግሞ ጋንት ቻርት መጠቀም
የተሻለ ተመካሪ ነው። ጋንት ቻርት ኤግዛምፕል እንደ ሳምፕል ጋንት ቻርት ይህን መጠቀም ትችላላችሁ። እያንዳንዱ አክቲቪቲ ቶፒክ ከመረጣ ጀምሮ ፋይናሊ ሪፖርትን እስክጽፍ ፕላስ ፐብሊሽ እስክታደረገው ድረስ ያለውን ሂደት በሙሉ የትኛውን አክቲቪቲ መቼ ትሰራለህ፣ ማን ከየትኛው አክቲቪቲ ቀጥሎ ይመጣል፣ መቼ ሪሰርቹ ይጠናቀቃል የሚለውን ጋንት ቻርት ተጠቅማችሁ በዚህ መልኩ ማሳየት ይቻላል። 1.9 በጀት ነው። ሾዊንግ ፈንድስ ሪኳየርድ ቱ ኮምፕሌት ዘ ሪሰርች ፕሮጀክት ዩ ካን ዩዝ ቴብልስ። አጠቃላይ በቴብል መልኩ ለዚህ ወጪ ይህን ያህል፣ ለዚህ ወጪ ይህን ያህል፣ ለዚህ ወጪ ይህን ያህል፣ ዳታ ለመሰብሰብ እንደዚህ፣ ፕሪንት ለማድረግ እንደዚህ፣ ለትራንስፖርት፣ ለሞባይል ካርድ፣ አጠቃላይ ይህን ሪሰርች ሰርቶ ለማብቃት የሚያስፈልገው ቶታል በጀት ይህን ያህል ነው ብሎ በጀትን ማስቀመጥ ተገቢ ነው። ይሄ እንግዲህ በቻፕተር 1 ስር ተካተው የሚመጡ የፕሮፖዛል ኤሌመንትስ ኦር ኮምፖነንትስ ናቸው። ዌን ዊ ካም ቱ ቻፕተር 2 ኢት ኢዝ አባውት ሊትሬቸር ሪቪው። ሶ በዚህ ቻፕተር ሊትሬቸር ሪቪው ነው የሚጻፈው። ሊትሬቸር ሪቪው እንዴት ይጻፋል ከማለታችን በፊት ግን ዋት ኢዝ ሊትሬቸር ሪቪው የሚለውን ብናይ መልካም ነው። ሊትሬቸር ሪቪው ኢዝ ሰርቬይ ኦፍ ስኮላርሊ ሶርስስ ኦን ኤ ሰርቴን ኢሹ ኦር ቶፒክ። ኢት ፕሮቫይድስ አን ኦቨርቪው ኦፍ current knowledge, allowing you to identify relevant theories, methods, and gaps in the existing research. A literature review gives an overview of key findings, concepts, and developments in relation to a research problem or question. በእናንተ በምትሰሩት የሪሰርች ቶፒክ ዙሪያ ምን ጥናት ተጠንቷል፣ ማን ምን አለ፣ ምን ግኝት አገኘ፣ ምን ሜቶዶሎጂ ተጠቅሞ ምን አይነት ግኝት አገኘ፣ ያለው ሪሰርች ጋፕስ ምንድን ነው የሚለውን ለማግኘት የምንጠቀመው ነው። that is survey of scholarly sources on a specific topic. That is what a literature review is. And while you write your literature review, you can organize it under 4 sections. እንግዲህ ቻፕተር 2 ነው እያየን ያለ ነው። ቻፕተር 2 2.1 theoretical framework፣ 2.2 previous empirical study፣ 2.3 conceptual framework and 2.4 summary ነው። ሶ እነዚህን በ4 ሴክሽን ሊትሬቸር ሪቪውን ማጠቃለል ይቻላል። 2.1 ቴዎሬቲካል ፍሬምወርክ ስንመጣ you introduce and describes the theory which explains why the research problem under study exists with definition of concepts. You have to tell your readers about all concepts that you are going to study. በጥናታችሁ ዙሪያ የሚያጠነጥን አጠቃላይ ኮንሰፕቶችን በሙሉ ኢን ዲቴል እስከ ዴፊኒሽናቸው ድረስ ኤክስፕሌን ማድረግ ተገቢ ነው፣ በቴዎሬቲካል ፍሬምወርክ ስር ማለት ነው። በ2.2 ፕሪቪየስ ኢምፔሪካል ስተዲ ስንመጣ ወርክስ ኤንድ ፋይንዲንግስ ኦፍ አዘር ሪሰርቸርስ ኦን ሲሚላር ኦር ሪሌትድ ቶፒክስ። በእናንተ ቶፒክ ላይ ወይም ደግሞ በእናንተ ቶፒክ ጋር ተዛማጅ በሆነ ቶፒክ ላይ በሌላ ኮንቴክስት፣ በሌላ ኦርጋናይዜሽናል ሴቲንግ፣ በሌላ ሀገር፣ በሌላ ተቋም፣ በሌሎች ሪሰርቸሮች የተሰሩ ጥናቶች ውጤታቸው ምን ነበር፣ ግኝታቸው ምን ነበር፣ ምን አይነት ፋይንዲንግ አገኙ፣ ምን ሜቶዶሎጂ፣ ምን ሜትድ፣ ምን ቴክኒክ ተጠቅመው ምን ግኝት፣ ምን ፋይንዲንግ፣ ምን ኮንክሉዥን ላይ ደረሱ የሚለውን የምታትቱበት ነው ፕሪቪየስ ኢምፔሪካል ስተዲ 2.2። 2.3 ኮንሰፕቹዋል ፍሬምወርክ ነው። ሂር ኢን ዮር ኮንሰፕቹዋል ፍሬምወርክ you should show a graphical representation or depiction of the relationship between the study variables. For example, let's have a look on the following conceptual framework. The study is concerned about the effect of organizational justice on employees' turnover intention, the mediating role of job satisfaction. Assume this is our title for our thesis, effect of organizational justice on employees' turnover intention, the mediating role of job satisfaction. So this is our title. Concerning with this title, we have an objective, we have a problem statement, and we have a hypothesis. So a conceptual framework shows you a graphical depiction or representation of the hypothetical relationships between your study variables. For instance, here, distributive justice, procedural justice, and interactional justice are considered as independent variables. Turnover intention is considered as a dependent variable. Job satisfaction in the middle is considered as a mediating variable. And this hypothetical relationship between study variables in the matter. No? ለምሳሌ መጀመሪያውን ብናይ distributive justice has a direct effect on turnover intention, or else distributive justice has an effect on job satisfaction,
and job satisfaction in turn has an effect on turnover intention, which means that distributive justice has an indirect effect on turnover intention through the mediator variable job satisfaction እንደማለት ነው። and the same is true for the rest too, procedural and interactional justice. So this is what a conceptual framework is. So በዚህ መልኩ ኮንሰፕቹዋል ፍሬምወርካችሁ ልታስቀምጡ ይገባል ማለት ነው። 2.4 ሳመሪ ነው በሊትሬቸር 2.4 ሳመሪ ስንመጣ you should summarize the key concepts here, theories and findings you have taken from the literature and give emphasis for their significance or benefits. በዚህ መልኩ አጠር አድርገን ሊትሬቸር ሪቪውን በአራት ሴክሽን ልናጠቃልል እንችላለን። This is chapter 2. When we come to chapter 3, it is all about research methodology, but one thing that we should see is while you do so means that while you write up your literature review, you should take care of the following. In writing up your literature review, 1, you should collect relevant and up-to-date literatures from credible sources. መጀመሪያ ሊትሬቸር ሪቪው ስናካሄድ የተለያዩ ስኮላሪ አርቲክሎችን መጽሐፎችን ማንበብ፣ ማየት፣ መሰብሰብ ከኛ ጋር የሚሄዱትን እና ክሬዲብል የሆኑ ሶርሶችን መርጠን ፕላስ አፕ-ቱ-ዴት የሆኑ ሪሰንት የሆኑ ፋይንዲንጎችን አርቲክሎችን መሰብሰብ ይኖርብናል። 2 ሶርስስ ሹድ ቢ ሳይትድ ፕሮፐርሊ። እያንዳንዱ የተጠቀምነው ማቴሪያል ፕሮፐርሊ ሳይት መደረግ አለበት። ሳይት ካላደረግን አክኖሎጅ ካላደረግን ፕላጃሪዝም ነው የሚሆንብን። ስለዚህ ሶርስስ ሹድ ቢ ሳይትድ ፕሮፐርሊ። 3 while we put our literature, there are sources that we have acknowledged, and those literatures being acknowledged or cited should be listed as reference. ስለዚህ ሪፈረንሳችን አትሊስት አልፋቤት ሆኖ መቀመጥ መቻል ይኖርበታል። ሌላው ዶንት ፎርጌት ቱ ዩዝ ዩኒፎርም ሪፈረንሲንግ ስታይል ኤፒኤ ኦር ሃርቫርድ ኦር ኤኒ አዘር። ኤፒኤ ከሆነ ኤፒኤ ነው፣ ሃርቫርድ ከሆነ ሃርቫርድ ነው። ወጥ የሆነ ኮንሲስተንት የሆነ ዩኒፎርም የሆነ ሪፈረንሲንግ ስታይል እንጠቀም ይገባናል። የሆነ ቦታ ኤፒኤ የሆነ ቦታ ሃርቫርድ እንደዚህ መዘበራረቅ የለብንም ነው። ሌላው ኦር ሶርስስ ሳይትድ ሹድ ቢ ሊስትድ ኤንድ ቫይስ ቨርሳ። ሪፈረንስ ላይ ውስጥ ቦዲዮ ላይ እየጠቀስናቸው ማንኛውም ማቴሪያል ሪፈረንስ ላይ ሊስት መደረግ አለበት። ሪፈረንስ ላይ ሊስት ያደረግናቸው ደግሞ ውስጥ ቦዲዮ ላይ ሳይት ተደርገው መገኘት መቻል አለባቸው። we have to differentiate ሪፈረንስ እና ባይብሊዮግራፊ ላይ የተለመደ አለብን። better to use Mendeley or EndNote or Citavi as a reference software። እንደው ማኑዋሊ አጠቃላይ የተጠቀምነውን ሪፈረንስ ኦር ሶርስ ሊስት አድርጎ በሪፈረንስ መልኩ ማውጣት ከባድ ነው። ስለዚህ we had better to use referencing software like Mendeley። Mendeley በጣም ኢዚ ነው፣ ቀላል ነው። እሱን እንደ ሪፈረንሲንግ ሶፍትዌር መጠቀም ይመከራል፣ የተሻለ ነው። now let's have a look on chapter 3 that is research methodology። ይህም የፕሮፖዛል ፓርት ነው። በሪሰርች ሜቶዶሎጂ ቻፕተር 3 ስር ምን ነገሮች እናካትታለን፣ እንዴት እንጽፋለን የሚለውን አብረን ነው። ፈርስት 3.1 እንደምታደርጉት ሪሰርች ዲዛይን አሁን እየተለመደ የመጣው ኖርማሊ ሪሰርች ዲዛይን ሲባል ኦቨርኦል የአጠቃላይ ብሉፕሪንት የሪሰርቹ ብሉፕሪንት ነው። ነገር ግን ሪሰርች ዲዛይን የሚል የቻፕተር 3 የመጀመሪያው ሴክሽን ሆኖ እየተለመደ መጥቷል። በቻፕተር 3 3.1 ሪሰርች ዲዛይን በሚለው ስር ሪሰርች አፕሮቻችሁን ትገልጻላችሁ። ኳሊታቲቭ ነው ኳንቲታቲቭ ሪሰርች የምትሰሩ የሚለው ይገለጻል። ክሮስ ሴክሽናል ነው ወይስ ሎንጂቱዲናል ነው የሚለው ይገለጻል። ዳታ አንዴ ብቻ የምትሰበስቡ ከሆነ ክሮስ ሴክሽናል ዲዛይን ነው ማለት ትችላላችሁ፣ ሪሰርች ነው ትላላችሁ። ዳታ ሞር ዛን ዋን ታይምስ ኮሌክት አድርጋችሁ ታይም ሲሪስ ኦቨር ታይም ያለውን ቼንጅ ማየት የምትፈልጉት ከሆነ ደግሞ ሎንጂቱዲናል ነው ማለት ይቻላል። ስለዚህ በሪሰርች ዲዛይን ስር ስለ ሪሰርች አፕሮቻችሁም ኳሊታቲቭ ኳንቲታቲቭ መሆኑን ክሮስ ሴክሽናል ወይም ሎንጂቱዲናል መሆኑን ትገልጻላችሁ። እዚህ በተጨማሪ ግን ዋናው በዚህ ሴክሽን የሚፈለገው ዩር ሪሰርች ዲዛይን ሲባል ኤክስፕሎራቶሪ ሪሰርች ነው ኮንፈርማቶሪ ሪሰርች የሚሰሩ ዴስክሪፕቲቭ ነው ወይስ ኳዥዋል ሪሰርች የሚሰሩ የሚለውን በስነ ስርዓት ማስቀመጥ ተገቢ ነው። ኮዝ ኤንድ ኢፌክት ሪሌሽንሺፕ የሚያጠና ሃይፖቴሲስ ቴስት የሚያደርግ ከሆነ ኮንፈርማቶሪ ሪሰርች ነው ኳዥዋል ሪሰርች ነው ማለት ነው። ስለዚህ ኤክስፕላናቶሪ ሪሰርች ዲዛይን ይባላል። አሰስመንት የምንሰራ ከሆነ ዴስክሪፕቲቭ ሪሰርች ነው። ቲዮሪ ዴቨሎፕ የምናደርግ ከሆነ ሃይፖቴሲስ ዴቨሎፕ የምናደርግ ከሆነ ደግሞ ኤክስፕሎራቶሪ ሪሰርች ዲዛይን ነው ማለት ነው። ስለዚህ ሪሰርች ዲዛይን በሚለው ስር እነዚህ ነገሮች አድሬስ ማድረግ ተገቢ ነው። በ3.2 ፖፑሌሽን ስንመጣ here we have to state the size and number of our target population። የምናጠነው የጥናታችን ዓላማ የሆነው ታርጌት ፖፑሌሽኑ በቁጥር በሳይዝ and በኔቸሩ ይህን ያህል ፖፑሌሽን ሳይዝ እንዲህ ካራክተሪስቲክ ያለው ብለን በዝርዝር መጻፍ ይኖርብናል። ፖፑሌሽናችን መግለጽ ይኖርብናል። ከዛ 3.3 ፖፑሌሽናችን ካወቅን በኋላ የሚመጣው ሳምፕል ሳይዝ and ሳምፕሊንግ ቴክኒክ። እንደምታውቁት we may study a population
we may study a sample. If we study a population, the study is called census. ሴንሰስ ከሰራን ሳምፕል ሳይዝ ይህናል ሳምፕሊንግ ቴክኒክ እያልን ማውራት አይጠበቅብንም። ሪሰርች አፕሮቻችን ሴንሰስ ነው ብሎ መልስ መስጠት በቂ ነው። ነገር ግን ሞስት ኦፍትን አዚ ነው ዊ ፕሪፈር ሳምፕል ስተዲ ዛን ፖፑሌሽን ስተዲ። ለምን ሲባል ፖፑሌሽን ስተዲ ኮስቲ ነው፣ ታይም ቴኪንግ ነው፣ ኢንፊዚብል ነው፣ ዲስትራክቲቭ ነው። ስለዚህ በእነዚህ ምክንያቶች ፖፑሌሽን ስተዲ ልክ ሳምፕል ስተዲ እንመርጣለን። ታዲያ ያ ከሆነ ምን ያህል ሳምፕል ከፖፑሌሽን ትመርጣለህ፣ በየትኛው ሳምፕሊንግ ቴክኒክ ከፖፑሌሽን መረጥካቸው የሚለውን አድሬስ ማድረግ ተገቢ ነው። እንደምታውቁት ሳምፕል ሳይዝ ሲባል በዘፈቀደ 10 ሳምፕል 10% የፖፑሌሽኑን 15% የፖፑሌሽኑን ወሰድኩ እየተባለ አይጻፍም። ብዙ ጊዜ ተማሪዎች ላይ የሚታየው ድክመት ግን እሱ ነው። 10% ኦፍ ዘ ፖፑሌሽን ወስጄ ይላል። 10% ለምን ወሰድክ ለምን 15 አልወሰድክ ሲባል አይ እኔ ተማሪ ስለሆንኩኝ ወጪ ስለሚቆጥብልኝ ይላል። አይ ተማሪ ከሆንክ ወጪ እንዲቆጥብልህ ከፈለክ 5% ለምን አልወሰድክም የሚል ጥያቄ ይነሳል። ስለዚህ በዘፈቀደ ሳምፕል ሳይዝ አይወሰድም። ይልቁንም ሳምፕል ሳይዝ ዲተርሚኔሽን ፎርሙላ እንደ ታሮ የማን አይነት ፎርሙላዎችን መጠቀም ተገቢ ነው። እንደዚህ ያህል ፖፑሌሽን ሳይዝ ይህን ያህል ሳምፕል ሳይዝ በቂ ነው፣ ሪፕሬዘንታቲቭ ነው የሚል በሳምፕል ሳይዝ ዲተርሚኔሽን ፎርሙላ ተመስርተን ሳምፕል ሳይዛችን መወሰን አለብን። አሁን ሌትስ ሴይ ፖፑሌሽናችን 800 ቢሆን ከዛ ውስጥ 200 ሳምፕል እንመርጣለን ብለን ሳምፕል ሳይዛችን ከወሰን ቀጣይ የሚሆነው በየትኛው ሳምፕሊንግ ቴክኒክ እነዚህን 200ዎቹን ከ800 ፖፑሌሽን ውስጥ ልትመርጣቸው አስበሃል ነው ቀጣይ። ስለዚህ ሳምፕሊንግ ቴክኒክ እንደምታውቁት ሳምፕሊንግ ቴክኒክ ራንደም ሳምፕሊንግ ቴክኒክ እና ነን ራንደም ሳምፕሊንግ ቴክኒክ ተብለው በሁለት ይከፈላሉ። ስለዚህ ራንደም ሳምፕሊንግ ቴክኒክ ተጠቅሜ ሳምፕሌን መረጥኩኝ አይባልም። ራንደም ካልክ የትኛውን ሲምፕል ራንደም ነው፣ ሲስተማቲክ ነው፣ ስትራቲፋይድ ነው ወይንስ ክሊስተር ነው በግልጽ ማስቀመጥ ያስፈልጋል። ነን ራንደም ሳምፕሊንግ ቴክኒክ ተጠቅሜ ያለው ካልክም በኮንቪኒየንስ በጀጅመንታል በኮታ ወይንስ በስኖውቦል በየትኛው ነው? ስፔሲፊካሊ you should tell us your sampling technique that you have used to select your samples from your target population. 3.4 ስንመጣ ዳታ ሶርስ እና ዳታ ኮሌክሽን ቱልስ። እንግዲህ ሳምፕል ሳይዝ ወስነን በመረጥነው በምርጫችን ሳምፕሊንግ ቴክኒክ ከፖፑሌሽን ውስጥ ሳምፕላችን መርጠናል። አሁን ሪስፖንዳንት አለን። ከዛ ሪስፖንዳንት ዳታ ኮሌክት ማድረግ ነው። ስለዚህ ዳታ ሶርስ እና ዳታ ኮሌክሽን ቱልስ ይመጣል ማለት ነው። እሱን አድሬስ ማድረግ አለብን። ፕራይመሪ ዳታ ሶርስ ነው ወይስ ሰከንዳሪ ዳታ ሶርስ የተጠቀሙት? ፕራይመሪ ዳታ ሶርስ ነው ካልክ በየትኛው ነው ዳታ ኮሌክት ያደረገው? ዳታ ኮሌክሽን ቱልህ ማን ነው? ኩዌሽነር ነው? ኦብዘርቬሽን ነው ወይስ ፎከስ ግሩፕ ዲስከሽን ነው ወይስ ኢንተርቪው ነው? በግልጽ መቀመጥ አለበት። ሰከንዳሪ ዳታ ሶርስ ነው የተጠቀምኩ ካልክም የትኛውን ሰከንዳሪ ዳታ ሶርስ? ማጋዚን፣ ኒውስፔፐር፣ አርቲክል፣ ቡክስ ወይስ ኢንተርኔት ሶርስ? በየትኛው ዳታ ኮሌክሽን ሜተድ ነው ዳታ ከሪስፖንዳንት ኮሌክት ያደረግከው የሚለው አድሬስ መደረግ መቻል ይኖርበታል። አሁን በዚህ ጊዜ የሚመጣው ምንድነው? ሪላያቢሊቲ እና ቫሊዲቲ ኢሹ ይነሳል። ስለ ዳታ ኮሌክሽን ስንመጣ ስለ ኢንስትሩመንት ስናወራ ሪላያቢሊቲ ኤንድ ቫሊዲቲ ኦፍ ዘ ኢንስትሩመንት የሚል ጉዳይ ይመጣል። ሪላያቢሊቲ እንግዲህ ኢት ሜጀርስ ዘ ኢንተርናል ኮንሲስተንሲውን የሚለካል ሪላያቢሊቲ ነው። ሪላያቢሊቲ እንደምታውቁት በኤስፒኤስኤስ ክሮምባች አልፋ ስኮር ተጠቅመን እሱ ብቻ አይደለም ሌሎች ሜቶዶች እነ ስፕሊት ሃፍ የምንላቸው ለምሳሌ አሉ። ነገር ግን ሞር አካስተምድ የሆነው ኢዚ የሚባለው ክሮምባች አልፋ ስኮር ተጠቅመን ኢንተርናል ኮንሲስተንሲው ሪላያቢሊቲ ክሮምባች አልፋ ስኮሩ ከ0.7 በላይ ከመጣ ጥሩ ነው ይባላል እና ኑኗሊ የሚባል አውተር ግን እስከ 0.6 ድረስ ስቲል አክሰፕቴብል ነው ብሎ ዲፌንድ ያደርጋል። ዞሮ ከ0.6 0.7 በላይ ከመጣልን ሪላያብል ነው ማለት ነው። ቫሊዲቲ ስንመጣ ደግሞ ኖርማሊ ቫሊዲቲ ኦልሬዲ ቫሊድ የሆነ ኢንስትሩመንት አዳፕት አድርገናል ብለን ካል ኦልሬዲ ቫሊድ የሆነ ኢንስትሩመንት ወስደናል ብለን ሶርስ ከጠቀስ በፈርስት ዲግሪ እና በማስተርስ ዲግሪ ደረጃ ብዙም ላይ ካበድ ይችላል። ዋይል ዊ ካም ቱ ፒኤችዲ በፒኤችዲ ዲዘርቴሽን እየሰራችሁ ከሆነ ግን ቫሊዲቲን በዛ ማለፍ አይቻልም። ሪላያብል የሆነ ቫሊድ የሆነ ኢንስትሩመንት ከሚስተር ኤክስ አዳፕት አድርጊያለሁ ካልክ በኋላ you have to measure the convergent validity and divergent validity. Convergent validity average variance extracted AVE value ተጠቅመን average variance extracted value minimum of 0.5 እንዲመጣ ይፈልጋል። ከዛ በላይ ከሆነ it's okay። እሱን convergent validity ለመለካት የምንጠቀምበት ነው። divergent validity ደግሞ square root of average variance extracted should be greater than all the correlation values of the variables your study variables ሆኖ divergent validity እንለካለን። ስለዚህ reliability and validity ኢሹን በዛ መልኩ አድሬስ ማድረግ ተገቢ ነው እንዳስፈላጊነቱ። አሁን ዳታ ተሰበሰበ።
የተሰበሰበው ዳታ እንዴት አናላይዝ ይደረጋል የሚለው ቀጣይ ይመጣል። ሶ ዳታ አናላይሲስ ቱልስ ከዚህ ጋር ሁለት ነገሮችን ማየት እንችላለን። ዳታ አናላይዝ ለማድረግ የምንጠቀምባቸው ሶፍትዌሮች እና ዳታ አናላይዝ የምናደርግባቸው ስታስቲካል ቱሎች። ሶፍትዌሮች እንግዲህ ኤክሴል ልትጠቀሙ ትችላላችሁ፣ በተለይ ለዲስክሪፕቲቭ ስታቲስቲክስ ኦር ዲስክሪፕቲቭ ስታቲስቲካል ቱልስ ልንጠቀም እንችላለን። ሚን፣ ስታንዳርድ ዲቪዬሽን ልንጠቀም እንችላለን። ቴብል መጠቀም እንችላለን። ፓይ ቻርት፣ ግራፍ መጠቀም እንችላለን። እንደ ፓይ ቻርት፣ እንደ ሂስቶግራም፣ እንደ ኦጃይቭ አይነቶችን ግራፊካል ዳታ ፕሬዘንቴሽን መጠቀም እንችላለን። ታቡላር ፕሬዘንቴሽን በቴብል አናላይዝ ልናደርግ እንችላለን። እነዚህ በሙሉ ዲስክሪፕቲቭ ስታቲስቲካል ቱልስ ናቸው። አሊያ ደግሞ ኢንፈረንሻል ስታቲስቲካል ቱልስ የምንላቸውን ደግሞ እንጠቀም እንችላለን። ፎር ኢንስታንስ እነ ቲ-ቴስት፣ አኖቫ፣ ካይ ስኩዌር፣ ሴም፣ ስትራክቸራል ኩዌሽን ሞዴሊንግ ልንጠቀም እንችላለን። ሪግሬሽን ልንጠቀም እንችላለን። እነዚህ ሁሉ ዳታችን አናላይዝ ለማድረግ የምንጠቀምባቸው ስታቲስቲካል ቱሎች ናቸው። ስታቲስቲካል ሶፍትዌሮች ግን ኤክሴል፣ ስታታ፣ ኤስፒኤስኤስ፣ አሞስ፣ ኢቪዩስ፣ ስማርት ፒኤልኤስ የመሳሰሉትን ያካትታል። እነዚህ ውስጥ እንግዲህ ቤዝድ ኦን ዩር ቴክኒካል ካፓቢሊቲ የትኛውን ሶፍትዌር ብጠቀም በትክክል እሰራበታለሁ የሚለውን መምረጥ የእናንተ ድርሻ ነው። ከታይፕ ኦፍ ሪሰርች ኦር ከኔቸር ኦፍ ሪሰርቻቸው ታይፕ ኦፍ ዳታ ኢንቮልቭድ አንጻር ማለት ነው። ነገር ግን ብዙ ጊዜ ተማሪዎች ጋር የሚስተዋለው ምንድነው ካዥዋል ሪሰርች እየሰሩ ኮዝ ኤንድ ኢፌክት ሪሌሽንሺፕ ኢንዲፔንደንት ቫሪያብል ኢንቮልቭ የሚያደርግ ሪሰርች እየሰሩ በሚን በስታንዳርድ ዲቪዬሽን በቴብል ዳታን አናላይዝ አደረኩት ይላሉ። ይሄ አያስኬድም። ያ ለዲስክሪፕቲቭ ለአሰስመንት ታይፕ ኦፍ ሪሰርች ነው። ስለዚህ የትኛውን ስታቲስቲካል ቱል መቼ ለምን አይነት ሪሰርች ብጠቀም ለምን አይነት ዳታ ብጠቀመው አፕሮፕሬት ነው የሚለውን መምረጥ ተገቢ ነው። በዛም አለ በዚህ እናንተ ሪሰርቻችሁን ስትሰሩ በሪሰርች ፕሮፖዛል ቻፕተር 3 ሪሰርች ሜቶዶሎጂ በሚለው ስር የመጨረሻ 3.6 ጋር ዳታ አናላይሲስ ቱልስ በሚለው ውስጥ ዳታችሁን አናላይዝ ለማድረግ የምትጠቀሙት ስታቲስቲካል ሶፍትዌር ምንድን ነው፣ እዛስ የምትጠቀሙት ስታቲስቲካል ቱል ምንድን ነው የሚለውን ስፔሲፊካሊ ማስቀመጥ ተገቢ ነው። እንግዲህ የሪሰርች ፕሮፖዛል ሴክሽኖች እንደዚህ ናቸው። ከዚህ በተጨማሪ ግን ሪፈረንስ ይህን ፕሮፖዛል ስንጽፍ የተጠቀምናቸው ሪፈረንሶች በሙሉ ሊስት ማድረግ ተገቢ ነው። አስፈላጊ ከሆነ እንደ አድቫይዘራችሁ ፍላጎት ኩዌሽነርም እንደ አፔንዲክስ አብራችሁ አታች አድርጉ ሊላችሁ ይችላል። እነዚህ ሴክሽንስ ኦር ፓርትስ ኦፍ ሪሰርች ፕሮፖዛል ይባላሉ። ቻፕተር 1 ቻፕተር 2 እና ቻፕተር 3 ዊዝ ዘ ነሰሳሪ ፍሮንት ፔጅስ ኤንድ ሪፈረንስ ጋር ተካቶ sections or parts of research proposal ይባላል። So this is all for today. Subscribe for more videos. Thank you for watching.